በ2015-2016 የምርት ዘመን 59 ሺህ ሄክታር መሬት በማልማት ከ1.6 ሚሊዮን በላይ ኩንታል ምርት ለመሰብሰብ አቅዶ እየሰራ መሆኑን የኦሮሞ ብሔረሰብ አስተዳደር አስታወቀ። ብሔረሰብ አስተዳደሩ የምርት ዘመኑን የመኸር ሰብል ልማት የንቅናቄ መድረክ ከግብርና ቤተሰቦችና ባለድርሻ አካላት ጋር በዳዋ ጨፋ ወረዳ አካሂዷል። ኢማም ኢብራሂም ተጨማሪ ዘገባ አለው። በኦሮሞ ብሔረሰብ አስተዳደር የዳዋ ጨፋ ወረዳ ግብርና ጽህፈት ቤት የ2015-16 የምርት ዘመን የመኸር ሰብል ልማት ንቅናቄ መድረክ ከባለድርሻ አካላት ጋር አካሂዷል። የዳዋ ጨፋ ወረዳ ግብርና ጽህፈት ቤት ኃላፊ ጀማል አሊ በወረዳው 16500 ሄክታር መሬት በሰብል በመሸፈን ከ480000 በላይ ኩንታል ምርት ለመሰብሰብ ታቅዶ ወደ ስራ መገባቱን ገልጸዋል። የተያዘው እቅድ እንዲሳካ በቅንጅት ይሰራል ብለዋል። የተሻለ ምርት ለማግኘት አርሶ አደሩ በተሻለ ተጠቃሚ እንዲሆን መካናይዜሽን ግድ ነው፣ መዘመን ግድ ነው። አሁን ላይ የጀማመርናቸው ነገሮች አሉ። በተለይ እርሻን በትራክተር የማረስ እሱን ለማስፋት አርሶ አደራችን የትራክተር ባለቤት እንዲሆን ማድረግ ጀምራል። በንቅናቄ መድረኩ የዳዋ ጨፋ ወረዳ ዋና አስተዳዳሪ አብዱ መሐመድ አሚን ባስተላለፉት መልእክት በበጋ መስኖ ስንዴ ልማት የተመዘገበውን ውጤት በመኸር ሰብል ልማቱም ለመርገምና ህዝቡን ከድህነት ለማውጣት በትብብር መሰራት እንደሚገባ ተናግረዋል። ክረምት የመኸር ልማት ላይ ሁላችንም ከተረባረብና ከተባበር ህዝባችን ከሚቃጠልበት የኑሮ ውድነት፣ ልጆቻችን በበረሃና ባህሩ የሚያልቁበት የስደት ጉዞ የምናቆምበት ጊዜ ላይ እንዳለን ተገንዝበን ሁላችንም ወደ ልማቱ ጊዜ ሳንሰጥ ሰዓት ሳንመርጥ የምንሰራበት ሰዓት ላይ መሆናችንን ተገንዝበን ታች ህዝባችን ጋር መድረስና መግባባት ያስፈልጋል። ዋና አስተዳዳሪው አክለውም የልማት ስራዎችን መከወን የሚቻለው ሰላም ሲኖር በመሆኑ ሁሉም ለሰላሙ ዘብ በመቆም ልማቱን እንዲያሳካ ጠይቀዋል። ሰላም በሌለበት ልማት እንደሌለ፣ ልማት በሌለበት ቦታም ሰላም እንደሌለ ተገንዝበን አንዱ በአንዱ ተራ ጠብቀን የምንሰራ ሳይሆን ሁለቱንም እኩል የምናስገድበትና ህዝባችንን የምንቀይርበት ቁርጥ ሰዓት ላይና ቀን ላይ መሆናችንን ተረድተን መሄድ ይጠበቅብናል ማለት ነው። አምነን ከገባንበት ህዝባችን መቀየር መለወጥ የታሰበውን ብልጽግና መድረስ እንደምንችል እርግጠኛ መሆን ይጠበቅብናል። የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ በብሔረሰብ አስተዳደሩ ከ1.6 ሚሊዮን በላይ ኩንታል ምርት ለመሰብሰብ ታቅዶ ወደ ስራ መገባቱን ገልጸው የተያዘው እቅድ እንዲሳካ ምርታማነትን የሚያሳድጉ ቴክኖሎጂዎችን መጠቀም እንደሚገባ ገልጸዋል። በዚህ ዓመት ከ1.6 ሚሊዮን ኩንታል በላይ ለማምረት ምርታማነታችንን ከ23 ኩንታል ፐር ሄክታር ወደ 27 ኩንታል ለማሳደግ እቅድ አለ። ስለዚህ ምርታማነትን የምናሳድገው ደግሞ በቴክኖሎጂና በአዳዲስ አሰራር ነው። ሁለተኛ መካናይዜሽን ላይ በጣም መስራት ይጠይቃል። ሰው ሰራሽና የተፈጥሮ ማዳበሪያን እንዲሁም ምርጥ ዘር መዘጋጀቱን ከብሔረሰብ አስተዳደሩ ግብርና መምሪያ ያገኘነው መረጃ ያመለክታል።